እሱ ሶላትና ዳዋ ሰማይ ፈክቶ ይነጋል ሙሚን ፈአዳ ለብሶ በምስጋና ሐላል ያደርጋል በፍቅርና በመተሳሰብ ለመልካም ይተካል እንኳን ለሙሊድ በዓል በሰላም አደረሳችሁ አንጋፋው ተቋም ኢትዮ ቴሌኮም እስከ 30% ቅናሽ የተደረገበት ልዩ የሙሊድ በዓል ጥቅል አቅርበዋል ዳታ ጥቅሎቹን ሲገዙ የፌስቡክ ዩቱብ እና ቴሌግራም መጠቀሚያ ተጨማሪ ስጦታ ያገኛሉ ቴሌኮም ገበታ ኮከብ 999 መሰላል በመደወልና በማይት ሆቴል ራሱ ይዙ ለሚወዷቸው በቴሌብር ሱፐራፕ ይገዛሉ። ጨማሪ 10% ስጦታ ይበረከትልዎታል። በዚያ ጊዜ ባህላል መልካም ባ ያበረታችን ነው።